እኛ ትላንት እኛ ዛሬ እኛ ነገ በዚህ ዓመት ወደ ሁለተኛውና ወደ ውይይት መርሃ ግብራችን ሙላካተት ነው ደግሞ መስተንግዶ እንተላለፍ። የኢትዮጵያ ዲሞክራሲያዊ ፓርቲ መስራችና የቀድሞው ሊቀመንበር አቶ ልደቱ አያሌውን ባለፈው ሳምንት ወቅታዊ ከሆነ ጉዳይ ጋር ተንተርሰን ውይይት ጀምረን ነበር። ኦሮሚያ በአዲስ አበባ ላይ ሊኖር ይገባል ተብሎ በሚኒስትሮች ምክር ቤት የተረቀቀው ነው ተንተርሰን ነበር ውይይት ያደረግነው። ዛሬ በቀረው ክፍል ደግሞ ተቃዋሚዎች ከገዡ ፓርቲ ኢህአዴግ ጋር ያዙትን የቅድመ ድርድር ውይይትና ሌሎችንም ተያዥ ጉዳዮች አንስተን ተወያይተናል። ታዲያ በመነሻነት ከቶ ገዡ ፓርቲ በሀገሪቱ የፖለቲካው ጥንቅጡን ለማስተካከል ችግሮቹን ለማቃለል በተቃዋሚዎች ወገን የሚቀርቡ ሐሳቦችን ለመቀበል ያለው ፈቃደኝነት አሁንም እንደ ድሮ ድፍን ነው ወይስ የመቀበል አዝማሚያ ያሳያል በያነሳውበት? አቶ ልደቱ እንግዲህ የሚያሳዝነው ነገር ምንድነው? እንግዲህ አንድ ነገር በወረቀት ላይ ሲቀመጥ አከራካሪ ሊሆን ይችላል። አንዳንድ ጊዜ በተግባር ሲውል የሚያመጣው ውጤት ካልታየ በቲዮሪ ደረጃ ሊዩነቱ ብዙም ፋይዳ ላይኖር ይችላል። የበለጠ አከራካሪ ሆኖ ሊቀጥል ይችላል ማለት ነው። ግን አሁን ኢትዮጵያ ውስጥ ያለው ነገር በወረቀት የተፈረው ነገር በተግባር መሬት ላይ ሲውል እንዳላዋጣም እንዳልጠቀመም በገሃድ እየታየ ያለበት ሁኔታ ነው። እኔ ለዚህም ይመስለኛል አሁን ገሹ ፓርቲ ግን ብዙ የሰላምና ዲሞክራሲ ኮንፈረንስ ይያለ ይሄው 25 26 አመት ብሎ ስብሰባዎችን ለግምገማዎች ያካሂዳል። በፌደራል አደረጃጀት ጉዳይና በህገ መንግስታዊ ጉዳዮች ብዙ የክርክርና የውይይት መድረኮች ይዘጋጃሉ። የሚያሳዝነው ግን ስብሰባዎችን ማካሄድ ያስፈልገው ችግሮች በመኖራቸው መሆኑ እየታወቀ በነዛ ስብሰባዎችና ውይይቶች ግን ኢህአዴግ አቋሙን ወይም አመለካከቱን ለማስተካከል ዝግጁ ሲሆን አይታይም። ሰባዎች ከሄዳሉ ውይይቶች ከሄዳሉ ያስቁት አቋም ትክክል ነው ብሎ ይቀጥላል። በነዛ ሰባዎች ውይይቶች ከኢህአዴግ አስተሳሰብ ውጭ ሆኖ ኢህአዴግ አስተሳሰብ በአግባቡ የሚተቹ ትችቶች ይቀርባሉ። በደንብ የተጠኑ በመረጃ የተደገፉ ግን አይቀበላቸውም። ስለዚህ እኔ ለምን ውይይትና ስብሰባ እንደሚያስፈልግም አይገባኝም። እኔ አንድ አካል በአንድ ርዕሰ ጉዳይ ላይ ውይይት ፈልጋለሁ ካለ አላማ ሊኖረው ይገባል። ያ አላማ ከፕሮፓጋንዳ ወይም ከፐብሊክ ሪሌሽን ኮንሳምፕሽን ባለፈ ጥቅም ሊኖረው ይገባል። ነገሮችን ለማሻሻል ለመለወጥ የሚረዳ መሆን አለበት። እና ኢህአዴግ ግን እንግዲህ አንተ የተቀደሙንም ስብሰባ ያየሁ የተከታተልኩ ይመስለኛል የኢህአዴግ ትልልቅ የሚባሉ ባለስልጣኖች በስብሰባ ላይ ተገኝተው ነበር። አንድም የተለየ ሀሳብ የሚያቀርቡት ነገር የለም። በተጠራሪ የሚቀርቡትን ትችቶችና ሀሳቦች ሁሉ የሚያንቋሽሽ ውድቅ የሚያደርግ አሁንም ቢሆን የኛ ሀሳብ ነው ትክክል የፌደራል አደረጃጀቱ በህዝብ የታመነበት ነው በህዝብ የተወደደ ነው የፈጠረውም ችግር የለም እንዲያውም የበለጠ እያሳሰረንና አንድ እያደረገን ነው ብሎ ነው የሚከራከሩ። መሬት ላይ ያለው ችግር ግን ሌላ ነው። እኔ እንደዚህ ብለው የሚከራከሩ ከሆነና የሚያምኑ ከሆነ ከልባቸው የሚያምኑ ከሆነ በእነዚህ ርዕሰ ጉዳዮች ላይ ሁልጊዜ ተደጋጋሚ ወይም የማያቋርጥ ስብሰባና ግምገማ ማካሄድ ይጠቅማል። እና በጣም የሚያሳዝን ጉዳይ ነው። እና መሰረታዊ ችግሩ አሁን ኢትዮጵያ ውስጥ እየተራመደ ያለው የፌደራል አደረጃጀት ምን ያህል በችግሮች የተሞላ እንደሆነ ዝም ብሎ ከቅራኔ ከግጭትም አልፎ የሀገሪቱን አጠቃላይ ያሉና አሳሳቢ ሁኔታ ውስጥ እያስገባው እንደሆነ በግልጽ እየታየ ይመጣል። ባለፈው ዓመት ኢትዮጵያ ውስጥ የተፈጠረውን ቀውስ የፖለቲካ ቀውስ ካየን የዛ ውጤት ነው። በህዝባችን ውስጥ አሁን ያለው ትስስር በሚፈልገው መልኩ አይደለም። ሰላማችን በቋፍ ያለ ነው። ይሄ የሚያሳየው የሀገሪቱ ህልውና ከጊዜ ወደ ጊዜ አሳሳቢ ችግር ውስጥ እየገባ መሆኑን ነው። ነገር ግን ስርዓቱ በምንም ተአምር ከችግሮች ከሁኔታዎች መማር የሚችል አልሆነም። እኔ በተቃዋሚው ጎራ እውነቱን ለመናገር በዚህ ረገድ ማለት ነው በኃላፊነት ስሜት የተሻሉ አስተሳሰቦች እየመጡ ነው ብዬ አምናለሁ። ለምሳሌ ኢህአዴግ ስልጣን በያዘ ማግስት አንዳንዶቹ የፖለቲካ ድርጅቶች ፌዴራሊዝምን የሚቀበሉ አልነበሩም። ለምሳሌ እንደ መኢአድ እንደ ብዴፍ የመሳሰሉ ድርጅቶች በዚያን ወቅት የአህዳዊ መንግስት ስርዓት የሚደግፉ ነበሩ። ነገር ግን በሂደት ከወቅቱ የኢትዮጵያ ተጨባጭ ሁኔታ አንጻር
የፌደራል አደረጃጀት ይመረጣል የሚለውን ሐሳብ ተቀብለውታል። አሁን ኢትዮጵያ ውስጥ የፌደራል አደረጃጀት አያስፈልግም የሚል ፖለቲካ ተጣላቀ ተቃውሞ ነው። ይሄ በተቃዋሚ ጎራ ዙሪያ ያሳሰብ እርግጥ መኖርም የሚያሳይ ነው። በኢህአዴግ ዙሪያ ግን ምንም ከቆሙበት መነቃነቅ አልቻሉም። ነው በሂደት ነገሮችን በተግባር ሲያዩ በችግሮች ውስጥ አገሪቱ ያለፈች እያዩ ብዙ በመፋሰስ ግጭት እየተፈጠረም እያዩ ከዛ መማርና ያሉበትን አስተሳሰብ መፈተሽ አልቻሉም። እና እንዲህ በስብሰባዎችም የሚንጸባረቁት ነገሮች ይህን የሚያሳዩ ናቸው። የሚያሳዝን ነው በእውነት። እና እኔ ለምን ኢህአዴግ እንደዚህ አይነት ጉንጭ አልፋ የሆነ ውይይትና ክርክር ውስጥ እንደሚገባ አላቅም በእውነት። እና አሁንም ቢሆን የኔ ሀሳብ ነው ትክክሉ፣ የኔ መንገድ ነው ትክክሉ፣ ወደዳችሁም ጠላችሁትም ተቀበሉት እያለም ያለ ይህን ለማለት ስብሰባ አያስፈልግም። ያው እንደተለመደው በኢትዮጵያ ቴሌቪዥን፣ በሬዲዮ በኢትዮጵያ ሬዲዮ እየቀረብክ ፕሮፓጋንዳ መንዛት በቂ ነው። እና በጣም የተቸገረ ይመስለኛል ይሄ ስርዓት የሚያደርገውን ያጣ ይመስለኛል። በአንድ በኩል ያመነበትና የቆመበት አስተሳሰብ በሀገሪቱ እንዳላዋጣና የተለያዩ አዳዲስ ግጭቶች ምንጭ እየሆነ እንደመጣ ያያል። በሌላ በኩል ደግሞ የፖለቲካ ባህሉ ሀሳቡን እንዲያሻሽልና እንዲለውጥ አልፈቀደለትም። በዚህ አይነት በጣም ግትርነት ያለው ድርጅት ነው። በዚህ መሀል የሚያደርገውን ያጣ ድርጅት ሆኖ ነው እየታየኝ ያለው ኢህአዴግ። እኔ አሁን ቅድም የተወያየንበት መግለጫውን አጠቃላይ ይዘት ሳየው ከችግር የመነጨ መግለጫ ነው። ለችግሮች መፍትሄ የሚሆን ሳይሆን የሚሰሩትን ከማጣት የመነጨ መፍትሄ ሆኖ ነው ያየው። እኔ ይሄን ነገር በተደጋጋሚ ስንናገር ነበረ። ሳይመሽብን የዚች ሀገር ህልውና ሊመለስ በማይችል አደጋ ውስጥ ከመግባቱ በፊት አሁንም ጅግን የሆነ ውይይት ክርክር አካሂዶ ወደ ትክክለኛ መስመር መግባት ያስፈልጋል። እስካሁን የመጣንበት መንገድ ወደ ታሰበው አቅጣጫ እንዳልወሰደን በአፍ ብቻ ሳይሆን በተግባር ታይቷል። የሰው ህይወት፣ የሀገር ንብረት እየቀጠፈ በተግባር ታይቷል። ስለዚህ ኢህአዴግ አንድ ቦታ ላይ ቆም ብሎ ከዚህ አደጋ ራሱንም አገሪቱንም ለመታደግ ካልወሰነ እኔ አሁን የተፈጠሩት ችግሮች መልካቸው፣ ይዘታቸው የበለጠ እየተቀየረ የበለጠ እየተጠናከሩና እየሰፉ የሀገሪቱን አጠቃላይ ህልውና አደጋ ውስጥ የሚከቱበት ሁኔታ ይፈጠራል። ምናልባትም በአጭር ጊዜ ብዬ ነው እያሰብኩ ያለሁት እየሰጋሁ ያለሁት። በሀገሪቱ ያለው የፖለቲካ ችግር ቀላል አይደለም። ተዳፍኖ የተያዘው ውጥንቅጥም በአግባቡ ከወዲሁ መፍትሄ ካለመፈለግ የተነሳ ማዕከሉ መሸከም እንዳያቅተው ብዙዎች ይሰጋሉ። ገዢው ፓርቲም ራሱ ህብር ያለውና አንድ ወጥ በውስጡ አይከፋፈልም፣ አይሰነጣጠቅም ተብሎ መገመት እጅግ አደገኛ ነው የሚሉም አሉ። አቶ ልደቱስ ወይ አንድ ትልቁ ችግር እኮ ይሄ ነው። አሁን ገዢዎቻችን 4 ኪሎ ቤተ መንግስት ወይም ደግሞ ሚኒስትሮች ምክር ቤት ወይም ደግሞ ጠቅላይ ሚኒስትር ቢሮ 4ቱም የገዢው ድርጅት አባል ድርጅቶች አንድ ላይ ስለሚውሉ አንድ ላይ ስለሚሰሩ በዚያው መጠን ህዝቡ አንድ ላይ የሚውልና የሚሰራ ይመስላቸዋል። ትልቁ ችግር ይሄ ነው እና የእነሱን አብሮ መዋል አጠቃላይ የህዝብ ትስስርና አንድነት አድርገው ያዩታል። ስቶቱ ትልቁ እሱ ላይ ነው። አሁን ከህዝቡ ተነጥሎ ነው ፓርቲው በራሱ መንገድ ነገሮችን እየሰራ የሚገኘው። አሁን ይሄ አዋጅም የሚያሳየው ከህዝብ ጋር ግልጽ የሆነ ውይይት ጊዜ ወስዶ አልተደረገበትም። ስለዚህ ይሄ ነገር ወደ ተግባር ይተርጎም ሲባል ምን አይነት ውጤት ነው የሚያስከትለው፣ ምን ችግር ሊያስከትል ይችላል የሚለው ነገር አልታየም። ስለዚህ ይሄ ባልታየበት ሁኔታ ችግሩ ወደ መሬት ይውረድ ሲባል የአዳዲስ ግጭቶች፣ የአዳዲስ ጥያቄዎች ምንጭ ይሆናል። ዞሮ ዞሮ በሂደት ይሄ ችግር የስርዓቱም ወይም ደግሞ የገዢ የፖለቲካ ኃይል ችግር እየሆነ መምጣቱ አይቀርም። ይህን የተገነዘቡት አይመስለኝም እና ከባድ ነገር ነው። አሁን ይሄ የተነሳው ጥያቄ ስለ አዲስ አበባ ብቻ ይመስለናል? አይደለም። አሁን ተመሳሳይ ጉዳይ ደቡብ ውስጥ ይነሳል። ምክንያቱም አሁን ለምሳሌ አዋሳን ካየን በሲዳማ ክልል ውስጥ በሲዳማ ዞን ውስጥ የምትገኝ ከተማ ነች፣ ግን የደቡብ ክልል ደግሞ ከተማ ነች። አሁን የተጠየቁ ጥያቄ ጋር ሊመጣ ነው ማለት ነው።
በሌሎች ክልሎችም በክልል ደረጃ አይደለም በዞኖች ደረጃም በወረዳም ደረጃም ሊወርድ ነው ማለት ነው። እንዴት ነው የሚሆነው? የት ላይ ነው ማቆሚያ? የት ነው የሚያደርሰን? እና ይሄ ነው አሁን ህገ መንግስቱ ሲጸድቅ ያስቀመጠው መንፈስ አለ። አሁን የራስን ድል በራስ መወሰን እስከ መገንጠል የሚችል ይሄ ነገር በተግባር አሁን ስናየው ኢትዮጵያ ውስጥ ወረዳ ልሁን ብሎ ጥያቄ የማያቀርብ ቀበሌ የለም። አሁን ሁሉም ቀበሌ የወረዳ ጥያቄ እያቀረበ ነው ያለው። ኦልሞስት አብዛኛው ወረዳ የዞን ጥያቄ እያቀረበ ነው። አንዳንድ ዞኖችም ደግሞ የክልል ጥያቄ እያቀረቡ ነው። እንደሚታወቀው አንዳንድ ክልሎችም ደግሞ የመገንጠል ጥያቄ እያቀረቡ ነው። የክልል ስም በክልል መዋቅር ደረጃ ሳይሆን የፖለቲካ ኃይሎች ከዛ ክልል ውስጥ ያለ የመገንጠል ጥያቄ እያቀረቡ የት ነው የሚቆመው ይሄ ነገር? እንደሚባለው እና ህገ መንግስቱ በመግቢያው ላይ እንዳስቀመጠው ኢህአዴግ ደግሞ ደጋግሞ አሁን እንደሚናገረው አንድ የፖለቲካና ኢኮኖሚ ማህበረሰብ ወደ መፍጠር አቅጣጫ ነው ወይ እየወሰደን ያለው? አይደለም፣ ወደ መበታተን ነው እየወሰደን ያለው። ስለዚህ ይሄ የፌዴራል አደረጃጀት አስፈላጊ ነው የሚለው ላይ ሁላችንም እንስማማለን። ሰየው ነው ሁሉም የፖለቲካ ፓርቲ አሁን በዚህ ይስማማል። ይሄ ትልቅ ያሳሰብ እድገት ነው፣ ጥሩ ነው። ኢህአዴግ ይህን አፕሪሼት ማድረግ ነበረበት። አሁን አህዳዊ መንግስት ይኖር የሚል ተቃዋሚ ፓርቲ ኢትዮጵያ ውስጥ የለም። ይሄ የሚያሳይ ምንድነው? ህዝቡም ይሄን የፌዴራል አስተሳሰብ እየተቀበለው መምጣት ነው ያሳያል። ግን ፌዴራል አደረጃጀቱ በምን መንገድ ነው መሆን ያለበት? ይሄን ቋንቋንና ብሔረሰባዊ ማንነትን በዋናነት መሰረት ማድረጉ ይጠቅማል ወይ? በመካከላችን ጤናማ የሆነ ፉክክር ነው ወይ የሚፈጥረው? ወዳጅነት ነው ወይ የሚፈጥረው የሚለው ነገር ግምት ውስጥ መግባት አለበት። ጤናማ የሆነ አይደለም፣ እኛና እነሱ የሚል አስተሳሰብ ነው እያሳደገ ያለ እንደ አገር እንደ ህዝብ ከማስተወርተን ወደ አካባቢያዊ ስሜት እንድንመለስ ነው ያደረገ። ይሄ ደግሞ በሂደት እያደገና እየጎለበተ የመጣ አስተሳሰብ እንደሆነ ከማንም በላይ ራሱ ገዢ ፓርቲ እየነገረን ነው። ስለ ጠባብነት የሀገሪቱ ህልውና አደጋ እየሆነ መምጣት ገዢ ፓርቲ እኮ ይናገራል። ግን እንዲያው ወዲያው ደግሞ ዞር የሚለው የፌዴራል ስርዓታችን ተቀባይነት አግኝቷል ጠቃሚ ሆኗል ደግሞ ብሎ አስተሳስሮናል ብሎ ደግሞ ነገር ከዛ ጋር የሚጋጭ ነገር ይናገራል። ስለዚህ ይሄ በፖለቲካ ዲስኮርሱ በደንብ የተሄደበት አጀንዳ ነው። ኢህአዴግ መስማት ከቻለ ደጋግሞ ተነግሮታል። ብዙ የአካደሚክ የጥናት ጽሁፎች በዚህ ረገድ ቀርበዋል። ከሀገር ውስጥም ከውጭ ምሁራኖች በተለያዩ አውደ ጥናቶች ከኢህአዴግ ተጻራሪ የሆኑ ሀሳቦች ቀርበው ተተችተዋል። ትችት ቀርቦበታል፣ ግን ይሰማ አልቻለም። ስለዚህ ይሄ ስርዓት እንዳለፉት ስርዓቶች አይኑን ጨፍኖ ራሱንም ሀገሪቱንም ወደ አዘቅት እያስገባት መሆኑ በግልጽ እየታየ ነው። ራሱ ከጣለው ስርዓት እንኳ ያልተማረ ስርዓት መሆኑን እያየ የደርግ ስርዓት ከራሱ አመለካከት ውጭ አላይም ብሎ እኔ ብቻ ነው ለኢትዮጵያ ዕጣ ፈንታና ህልውና ወሳኝ ብሎ ነው ገደል የገባው። ይህም ስርዓት አሁን ራሱ የጣለውን ስርዓት እንኳ ሊማርበት አልቻለም። ተመሳሳይ የታሪክ ስህተት እየደገመ ነው የምናየው እና ይሄ ነገር የህዝቦች ወይም የክልሎች ችግር ብቻ ሆኖ የሚቆም አይደለም። ቀስ በቀስ የራሱ የስርዓቱ የገዢው የፖለቲካ ኃይልም ችግር መሆኑም እየታየ ነው። በኢህአዴግ ዙሪያ ያሉ የፖለቲካ ድርጅቶች በውስጣቸው ያለው የኃይል አሰላለፍ የዛሬ 10 ዓመት እና አሁን በጣም የተለያየ ነው፣ በጣም የተለያየ ነው። ይህም በተለያዩ መንገዶች እያየን ነው። ነገ ከነገ ወዲያ ደግሞ ይሄ የኃይል አሰላለፍ የበለጠ ይለወጣል። ሲለወጥ አደጋው የኢህአዴግ ብቻ አይደለም የሚሆነው፣ ሀገርን የሚያፈርስ አደጋ ይዞ ሊመጣ ይችላል። ስለዚህ ይህን ነገር በደንብ ማሰብ እና በአስቸኳይ ወደ አጠቃላይ የሆነ ሚዛናዊ የሆነ ችግሮቻችንን ወደሚፈታ መፍትሄ መረማመድ ይጠይቃል። ለዚህ ከማንም በላይ ገዢው ፓርቲ ኃላፊነት አለበት ብዬ አምናለሁ። አቶ ልደቱ አያሌውን የኢዴፓ መስራችና የቀድሞው ሊቀመንበርን ከልብ ነው የምናመሰግነው። እናንተንም አድማጮችንም ስለተከታተላችሁን እጅ ነሳን በምስጋና።